በዚህ ሳምንት በቲክቶክ ቪዲዮ ምክንያት ብቻ የማይተዋወቁ ሰዎች ኃይለኛ ጭቅጭቅ እና ዛቻ ውስጥ እየገቡ ነው የአሜሪካ ከተሞችን ያወደመው ሄሪኬን ለአፍሪካ መልካም ዜና እያሰማ ነው ጊልዶ ካሳ ኢንተርናሽናል ሙዚቀኛ መሆኑን ሮፍናን ተናገረ እና ሰሞኑን በሶሻል ሚዲያ ላይ መነጋገርያ የነበረው የላይፍ ቦይ ሳሙና ለፊት መጠቀም ይቻላል ተብሏል የሚሉት ነግራችኋለሁ እናንተ ብቻ ቻናሉን ሰብስክራይብ ማድረግ ና ላይክና ሼር ማድረግ እንዳትረሱ አሁን በቀጥታ ወደ መጀመሪያው ቪዲዮ እናልፋለን ሰሞኑን ይህንን ቪዲዮ ተመልክታችሁት ከሆነ አላውቅም አርቲስት ኤልያስ ተስፋኤ በመንገድ ላይ ሲሄድ በተቆፈረ ጉርጓድ ውስጥ ወድቆ ነው በጨለማ እና በጨለማ ስትሄዱ ጥንቃቄ አድርጉ ለማለት ነው ዚስ በዚህም ይስቃል በዚህ ሚስቃል በእርግጥ ተርፏል የሰውየው መትረፍ አንድ ነገር ነው ግን ጥንቃቄ ያድ ሌላው በዚህ ሳምንት በሶሻል ሚዲያ ላይ ከፍተኛ መነጋገሪያ ሆነው የቆየው ጉዳይ የጃኒ ጉዳይ ነው እኔ ራሱ የጃኒ ጉዳይ ለምን እንደዚህ መነጋገሪያ እንደሆነ አልገባኝም? እና ስንትና ስንት ነገር በሚደረግበት ሀገር እዚህ ጋር ሰዎች ተቸግረዋል እዚህ ሰዎች ይገደላሉ እዚህ ጋር ሰዎች ይዘረፋሉ እዚህ ጋር ሴቶች ይደፈራሉ እና ይህ ሁሉ ነገር ባለበት አገር ጃኒ በዚህ ሙዚቃ ቪዲዮ መስራቷ ምንድን ነው ለምሳሌ እዚህ የምትመለከቷቸው ሰዎች በጠቅላላ በዚህ ሙዚቃ ቪዲዮ ሰርተዋል ነገር ግን የአንዳቸው መነጋገር ያልሆነ ለምን የጃኒ ጭራሽ ደግሞ የሚገርማችሁ ሰው በሚገሉና ሰው በሚደፍሩ ሰዎች ላይ ማንም ሰው ገብቶ አይዘትባቸው ነገር ግን አንድ ቲክቶከር በአንድ ሙዚቃ ቪዲዮ ሰራሽ ተብሎ ይህ ሁሉ ዛቻ ማስፈራሪያ ለምን ምን አይነት ጀነሬሽን ላይ ያለ ነው አስቡት እስቲ ምንም የማይተዋወቁ እዛና እዚህ ያሉ ሰዎች ናቸው በቲክቶክ ሊባሉ የደረሱት እና ደግሞ በጣም የሚያስገርመው በዚህ ሳምንት እነሱ ብቻ አይደሉም ቲክቶክ ላይ መነጋገሪያ የሆኑት ይህን ሰውዬ ታቁታላችሁ ኮንታት ይገባላችሁ ያ በዚህ ቪዲዮ ምክንያት ኢቤስ እና የኮንታ ህዝብ ተመሳሳይ ኬዝ ገጥሟቸዋል እና ይሄ የተፈጠረው ደግሞ ባለፈው እሁድ ኢቤስ ቴሌቪዥን እሁድን በኢቤስ ላይ የኢቤስ ጋዜጠኞች በተናገሩት በዚህ ቪዲዮ ምክንያት ነው እና በዚህ ቪዲዮ ምክንያት ነው የኮንታ ዞን አስተዳደር ቅር ያለው እና ደብዳቤ የጻፈው ደብዳቤው ምን ይላል መሰላችሁ የትኛው ሚዲያ ለሚዲያ ፍጆታ የሚጠቀምባቸውን ለህዝብ የሚያስተላልፈውን የድምፅም ሆነ የምስል መረጃ በይዘትም ሆነ በአገላለጽ ከማህበረሰቡ ባህል ታሪክ ቋንቋ ሞራል ስብህናና እሴት ያላፈነገጠ መሆኑን ማረጋገጥ እንዳለበት በኢትዮጵያ ብሮድካስት ህግ ባለስልጣን የመገናኛ ብዙሀን አዋጅ ያስገድዳል እና የኮንታ ዞን አስተዳደር እንዳለው ኢቤስ ቴሌቪዥን ባለፈው እሁድ እሁድን በኢቤስ ላይ የተሳሳተ መልእክት ያለው ፕሮግራም በማስተላለፉ ምክንያት የአካባቢውን ስም ከማጉደፍ ባለፈ ስለ አካባቢያችን በቂ መረጃ በሌላቸው አካላት ዘንድ ብዥታን የፈጠረ በመሆኑ በራሱ ሚዲያ መልሶ የማረምና ህዝባችንንም በግልጽ ይቅርታ እንዲጠይቅ እያሳሰብን ይህ የማይሆን ከሆነ ጉዳዩን በህግ አግባብ እንዲታይ ለማድረግ እንገደዳለን ብሏል እና በቲክቶክ ላይ ምን እየተፈጠረ እንደሆነ እያያችሁ ነው ማለት አንድ ብሔር ከአንድ ብሄር ጋር እየተናቆረ ነው እንደገና አንድ ቴሌቪዥን ከሆነ ዞን አስተዳደር ጋር እየተናቆረ ነው በቲክቶክ ቪዲዮ ምክንያት ብቻ በነገራችን ላይ ይሄ ቪዲዮ መጥፎ ጎን ብቻ አይደለም ያለው ጥሩ ጎንም አለው ማለት ኮንታን የማያውቁ በጣም ብዙ ሰዎች ኮንታን እንዲያቁ ሆነዋል እኔን ጨምሮ ማለት ነው እና እኔ ምን አሰብኩ መሰላችሁ ምንም እንኳን ብዙ ቲክቶከሮች ከኔ በፊት የሚሄዱ ቢሆንም እኔ እስከ ገና በአል ድረስ 5000 ሰብስክራይበር ከገባው በቀጥታ ኮንታ ኮንታ ይሄዳለሁ ኮንታ ሄዳለሁ መሄዴን ደግሞ ለእናንተ ማሳያችኋለሁ ግን ያም የሆነው እስከ ገና ድረስ 5000 ሰብስክራይበር ከገባው ነው ካልገባው አልሄድም ግን ያው ከኔ በፊት በጣም ብዙ ቲክቶከሮች ኮንታ ይሄዳሉ ብዬ ያስባለሁ እና ኮንታን ያሳዩቸዋል ግን ቢሄዱም ባይሄዱም አምስት ሰብስክራይበር ከገና በፊት ከገባው ኮንታ እሄዳለሁ ማይ አሁን ከኮንታ እንመለስና ወደ ሙዚቃ እንገባለን በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ እንደ ጊልዶ ካሳ ሜም የተሰራበት የሙዚቃ ባለሙያ አለ ብዬ አላስብም ለምሳሌ ጊልዶን ብዙ ሰው አላ የሆነ ሚ ምናምን ሊሰራ ይሞክራል ግን ሪ ወት ጊልዶ ድ እና የስንት ሰው ህይወት እንደቀየረ ኢንዱስትሪው አለ ከምትለው ዘፋኝ በላይ ጊልዶ ናይሪን ኢ አርቲስቶች እ ገርገባ በኢንርናሽናል ሌል ካየው እሱና ከእንደገና ስንት ሰው ነው እዛ ጋ መጥቶ ሆኖ ህይወቱን ቀይሮ ቦሌ ላይ መኖር የቻለ በጣም ከሩቅ ቦታ የምን ያህል ሰው ህይወት ነው ጀግና መሆን ማለት ይሄ ነው ያ ቪዲዮን እንደሰማችሁት ነው ሮፍናን ነሮፍናን ወቸጉድ ፖድካስት ላይ ቀርቦ የተናገረው ነው ግዴታ ሙዚቀኞች እንደዚህና እንደዚህ መሆን የለባቸውም። አንዳንድ ጊዜ መመሰጋገን እንደዚህ በጣም ቆንጆ ነው ግን በጣም የሚገርመው ደግሞ ምን መሰላችሁ የራሱ የሮፍናን ቪዲዮ ስር ገብታችሁ ኮሜንት ብታነቡ እንደዚህ አይነት ኮሜንት ታነባላችሁ ላይክ ሮፍናን አምኖበት የተናገረውን ነገር ሰዎች እንዴት ይሆናል ብለው ሲከራከሩ ማለት ነው እና ይሄ ጀነሬሽን ምን እንደሚያስደስተው አላት ከሙዚቃ ጋር በተያያዘ አብዛኛው ሰው ባህር ዳር ሲሄድ ከሚጎበኛቸው ቤቶች አንዱ ይሄ ቤት ነው የድምፃዊ አምሳል ምትኬ የባህል ምሽት ቤት እና በትናንትና ሁለት ይሄ ቤት ምሽት 12 ሰዓት ተኩል ላይ በአካባቢው በተነሳ የእሳት ቃጠሎ ሙሉ በሙሉ በሚባል ደረጃ መውደሙን ሰምተናል ያሳዝናላ ወደሚቀጥለው ቪዲዮ ስናልፍ ደግሞ ሰሞኑን በሶሻል ሚዲያ ላይ መነጋገሪያ ከነበሩ ጉዳዮች አንዱ የሄሪኬን ጉዳይ ነው እና ይህ ሄሪኬን ለአሜሪካን ጉዳት ይዞ ሲመጣ ለአፍሪካ ደግሞ በረከት ይዞ መጥቷል ነገር ግን ሁሉም ሚዲያ የሚያወራው ስለ አሜሪካን ጉዳት ብቻ ለአመታት ዝናብ ዘንቡበት የማያውቀው የሰሃራ በረሃ በዚህ ሄሪኬን ምክንያት በአሁን ሰዓት በጎርፍ ተጥለቅልቋል እና የሞሮኮ የሜትሮሎጂ ኤጀንሲ እንደተናገረው በአካባቢው እንደዚህ አይነት ዝናብ ከዘነበ ከ30 አመታት በላይ ሆኗል እና ሰሞኑን ከሄሪኬኑ ጋር ተያይዞ በዘነበው ዝናብ ብቻ በሞሮኮ የሚገኘው እና ከደረቀ 50 ዓመት አካባቢ የሆነው ኤሪክ ሃይቅ ውሃ መያዝ ጀምሯል እና ተፈጥሮ እንደዚህ ነው በአንድ በኩል ማአት ወርድና ሰዎች ያዝናሉ ንብረታቸውን ያጣሉ በአንድ በኩል ደግሞ የተጎዱ ሰዎች ተስፋ ያገኛሉ ይደሰታሉ በጣም ይገርማችሁ በዚህ ቪዲዮ ምክንያት ብቻ በጣም ብዙ ሰው በላይፍ ቦይ ፊቱን መታጠብ አቁሟል ሰው ሀገር እና ዩኒሊቨር ኢትዮጵያ ትናንትና የእጅ መታጠብ ቀን ሲከበር ባስተላለፈው መልእክት ላይፍ ቦይ ሳሙና ለእጅ እንጂ ለፊት አይውልም በሚል በተለያዩ ማህበራዊ ሚዲያዎች ላይ የተሰራጨ ያለው መረጃ የተሳሳተ እና ላይፍ ቦይ ሳሙና ለፊት ለገላ ለእጅ ጥቅም ላይ መዋል እንደሚችል ሀላፊው ተናግረዋል እና ጋይስ ላይፋችሁን ቀጥሉ ይህንን ቪዲዮ አይታችሁ ፊታችሁን በላይፍ ቦይ መታጠብ ያቆማችሁ ሰዎች በላይፍ ቦይ መታጠብ ቀጥሉ ፊታችሁ ላይ ምንም ለውጥ ከሌለውም ችግር አለው ሰው እኮ በአጃክስ ይታጠባል እዚህ በአጃክስ በእቃ ሁሉ የሚታጠብ ሰው እኔ አይቻለሁ በፈሳሹ በሱ ፊቱን የሚታጠብ ሰው እኔ አይቻለሁ ስለዚህ ጋይስ ላይፋችሁን ቀጥሉ እና በመጨረሻም ይህንን ቻናል ሼር ላይክ ሰብስክራይብ ማድረግ አትርሱ ቅድም እንደተናገርኩትኝ እስከ ገና በአል ድረስ 500 ሰብስክራይበር ከሞላው ኮንታ ይሄዳለሁ እሱንም በቪዲዮ አሳያችኋለሁ ልጁ የለበሰውን እቺን ቲሸርት ኬትን ፈልጌ ገዝቼ ለብሼ ኮንታ ገብቼ አሳያችኋለሁ ኮንታ ምንም እንደሌለ ለማንኛውም በሚቀጥለው ቪዲዮ እንገናኛለን ቻው